በዛሬው ቪዲዮ ላይ 50 አስገራሚ የሚባሉ ነገሮችን አሳያችኋለሁ። በቅድሚያ ግን ለዚህ አስተማሪና አዝናኝ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ቪዲዮውን ደግሞ ላይክ አድርጋችሁ ጀምሩት። ዶልፊኖች የተለያዩ ድምጾችና ፍጥነቶችን በማሰማት እርስ በርስ መጠራራትና መግባባት ይችላሉ። በአማካይ የስልክ ተጠቃሚዎች በየ6 ደቂቃው ስልካቸውን ይመለከታሉ። ይህም ማለት በቀን ውስጥ በአማካይ ለ150 ጊዜ ማለት ነው። በሃይላንድ ላይ ያለው ኤክስፓየር ዴት ለውሃው ሳይሆን ለፕላስቲኩ ነው። ኤቨረስት የዓለማችን ትልቁ ቦታ አይደለም። ማኡና ኪያ የተባለ ረጅም ድንጋይ ይበልጣል። ነገር ግን ይህ ድንጋይ ግማሽ አካሉ በውሃ ውስጥ ነው የሚገኘው። አለን ሺፐር የተባለ አሜሪካዊ የጎልፍ ተጫዋች ከምድር ውጪ በጠረፍ ላይ ጎልፍ መጫወት የመጀመሪያው ተጫዋች ነው። 1971 ላይ ነበር በጨረቃ ላይ መጫወት የቻለው። ከሰውነታችን ስባማው አካል አንጎላችን ነው። 60% የሚሆነው የአንጎላችን ክፍል በስብ የተሞላ ነው። ራሳቸውን የሚያጠፉ በርካታ ሰዎች ያሉበት ሀገር ላውታኒያ ስትሆን ከ1000 ሰዎች 91 ራሳቸውን ያጠፋሉ። በተጨማሪም ጥናቶች እንደሚያሳዩት ከሆነ በአለም ላይ ራሳቸውን ከሚያጠፉት 30% የሚሆኑት ተማሪዎች ፈተና ሲወድቁ ነው። ውዱ አይብ የሚሰራው ከአህያ ነው። አይቡም እስከ $600 ድረስ ይሸጣል። በአለም ላይ ካሉ የሰዎች ብዛት የስልኮች ብዛት ይበልጣል። ፎቶ ለመጀመሪያ ጊዜ የመጣው በ1826 ነበር። ሰዎችም አንድ ፎቶ ለመነሳት የፈጀባቸው ጊዜ 8 ሰዓት ነበር። ውሾች ከሁለት አመት ጻ ልጅ የበለጠ በአማካይ እስከ 200 ቃላትን መረዳት ይችላሉ። አንድ ጥናት እንዳመለከተው ብዙ ሰዎች ውድ ወይኖችን ከርካሽ ወይኖች መለየት አይችሉም። የሰው ልጅ 1/3 የሚሆነውን እድሜውን በእንቅልፍ ያሳልፋል። የሰው ልጅ ምንም ያህል ቢጥር ህልሙ እንዴት እንደጀመረ ማስታወስ አይችልም። ድመት የህይወታቸው 2/3 ክፍል በእንቅልፍ ያሳልፋሉ። ቀጭኔ በቀን ውስጥ ለ2 ሰዓታት ብቻ ይተኛል። ዝሆን እድሜ ዘመኑን ተኝቶ አያውቅም። አዞ ምላሱን ማውጣት አይችልም። የአስትሮኖሚው ቻርሊ ዶክ የቤተሰብ ፎቶ ላለፉት 43 ዓመታት በጨረቃ ላይ ነበር። እንደ አውሮፓውያን አቆጣጠር በ2015 ላይ በተደረገ ጥናት በአለማችን ላይ አብዛኛው ፖሊሶች የሞቱት ራሳቸውን በማጥፋት ነው። ይህም የሆነው በስራ ውጥረት ምክንያት የተነሳ ነው። በረሮች ፈጣን ከመሆናቸው የተነሳ በሰዓት 4 ማይል መጓዝ ይችላሉ። አንድ ሰው ከአንድ ቁጥር ተነስቶ እስከ 7 ቢሊዮን ድረስ ሉክተር ቢል ድፍን 210 ዓመታት ይፈጅበታል። በአለማችን ላይ ረጅም ውሻ 44 ኢንች ቁመት ያለው ሲሆን ስሙም ፍሬንዲ ዘ ግሬት ዳን ይባላል። አይበለውና በስናይፐር ቢመቱ ድምጹን ሳይሰሙት ነው የሚሞቱት። ምክንያቱም የስናይፐር ጥይት ከድምጹ ስለሚፈጥን ነው። አንታርክቲካ ብቸኛዋ ሸረሪት የሌለባት አህጉር ናት። አሳዎች ልክ እንደ ሰዎች በድብርት ይሰቃያሉ። ውሾች ከሰዎች የበለጠ 1000 ጊዜ ያህል ማሽተት ይችላሉ። ሰዎች 5 ሚሊዮን ማሽተት የሚረዱ ህዋሶች ቢኖሩትም ውሾች 220 ሚሊዮን በላይ አላቸው። የውሾች ማሽተትን የሚተረጉም የአንጎል ክፍል ከሰዎች በአራት እጥፍ ይበልጣል። ቀዝቀዝ ባለ ክፍል ውስጥ መተኛት ክብደትን ለመቀነስ ጥቅም አለው። በተጨማሪም ማስተዋል ችሎታን ለማሻሻል፣ ጭንቀትን ለመቀነስ፣ የአካል ጥንካሬን በአጠቃላይ በሽታን የመከላከል አቅምን ለመጨመር ከፍተኛ አስተዋጽኦ አለው። በቬኑስ ፕላኔት ላይ ያሉ ቀናት ተለዋዋጭ ርዝመት አላቸው። ይህ ማለት ነገ ከዛሬ 30 ደቂቃዎች በኋላ ሊሆን ይችላል። ይህ ግለሰብ ሚቼል ሎቲቶ ይባላል። የፈረንሳይ ዜግነት ያለው ሲሆን እንደ አውሮፓውያን አቆጣጠር ሰኔ 15 1950 ነበር የተወለደው። ይህ ሰው በተለምዶ ብረት በሉ ሰው በመባል ይታወቃል። በ40 አመት ጊዜ ውስጥ ብቻ ሚሼል ከ9 ቶን በላይ ክብደት የሚመዝን ብረት ተመግቧል። ሚሼል ብረት የሚበላበት ምክንያት ፒካ የተባለ የአይምሮ ህመም ተጠቂ ስለሆነ ነው። የህመሙ ዋነኛ ባህሪያት ደግሞ ሰዎች የማይመገባቸውን በተለይ ብረትና ፕላስቲክ እንዲመገብ የሚያደርግ ነው። ህንዳዊው ሸሪዳር ይችላል የግራ እጅ ጥፍራቸውን ከ1952 ጀምሮ ለ62 አመታት ምላጭ አስነክተው ታያቁም። ቺላ ለ78 ዓመት የእድሜ ባለጸጋ ሲሆኑ የግራ ጥፍራቸው ርዝመት 2 ሜትር ነው። አቶ ቺላ ጥፍራቸውን ማሳደግ የጀመሩት ገና ተማሪ ያሉ ጓደኛቸው አስተማሪውን ጥፍር ሰብሮ ሲገረፍ ስላዩ ጥፍር ማሳደግ የተለየ ጠቀሜታ ይኖረዋል ብለው ስላሰቡ ነበር። በስራ ማግኘት ላይ መሆነ በትዳር ላይ ብዙ ውጣ ውረዶችን ካዩ በኋላ በአለም ድንቃድንቅ መዝገብ ላይ ተመዝግበዋል። የሰርግ ቀለበት በግራ ቀለበት ጣት ላይ ይደረጋል።
ምክንያቱም ከልብ ጋር የሚገናኝ ጅማት ያለው ብቻኛው ጣት እሱ ነው። በቻይና በየአመቱ 4 ሚሊዮን የሚጠጉ ድመቶች ለምግብነት ይውላሉ። 70% የሚሆኑ የአፍሪካ ተራሮች የሚገኙት በኢትዮጵያ ውስጥ ነው። የቱርኳ ከተማ ኢስታንቡል በሁለት አህጉራት የምትገኝ ብቸኛዋ ከተማ ናት። ወፎች በአብዛኛው ጊዜ ከኪሎአቸው በላይ ይመገባሉ። ለታይታኒክ ፊልም የወጣው ወጪ መርከቡን ለመስራት ከወጣው ወጪ ይበልጣል። በአማካይ የህፃናት ሰውነት 75% ውሃ ነው። የውሻ ቡችሎች እንደተወለዱ ለሁለት ሳምንት ያህል መስማትም ሆነ ማየት አይችሉም። መስማትም ሆነ ማየት የሚችሉት ከሁለት ሳምንት በኋላ ነው። ቀዳሚዎቹ 10 መርዛማ የእባብ ዝርያዎች የሚገኙት አውስትራሊያ ውስጥ ነው። ብራዚል የዓለማችን ብዙ ወንጀል የሚፈጸምባት ሀገር ስትሆን ዝቅተኛ የወንጀል ቁጥር የሚመዘገብባት ሀገር ደግሞ ስዊድን ናት። ካናዳ የህንድ ቃል ስትሆን ትርጉሟም ትልቅ ከተማ ማለት ነው። ሊዮናርዶ ዳቪንቺ ሞናሊዛን ለመሳል 10 ዓመታት ፈጅቶበታል። እሳተ ጎመራ ሲፈነዳ ተስፈንጣሪው ወደ ሰማይ እስከ 50 ኪሎ ሜትር ድረስ ይሄዳል። ትልልቅ ዝሆኖች በቀን 300 ኪሎ ግራም ምግብና 160 ሊትር ውሃ ይጠጣሉ። በአመት በዓለም ላይ በእባብ ተነድፎ ከሚሞቱት ሰዎች በላይ በንብ ተነድፎ የሚሞቱት ሰዎች ይበልጣሉ። በፈረንሳይ የሚገኘው ግዙፉ ኤፍል ታወር በላዩ ላይ 20,000 አምፖሎችን ይዛል። ኢንዶኔዥያ በዓለማችን ላይ የአጫጭር ሰዎች መኖሪያ ሀገር ስትሆን በኢንዶኔዥያ የአዋቂዎች ቁመት በአማካይ 150 ሴንቲሜትር ነው። በአንጻሩ የዓለማችን ረጃጅም ሰዎች የያዘች ሀገር ኔዘርላንድ ስትሆን በአማካይ የአዋቂዎች ቁመት 183 ሴንቲሜትር ነው። ሰው ሲሞት አይምሮ ለ12 ደቂቃ ያክል ስራውን አያቋርጥም። አይምሮ የሰውየውን ትዝታ በህልም መልክ ወደ ኋላ ያጫውታል። በዓለም ላይ ትንሿ ሉዓላዊት ሀገር ቫቲካን ስትሆን የህዝቧን ብዛት 1,000 ብቻ ነው። ቤንዚል በየትኛውም ከፍተኛ ቅዝቃዜ ውስጥ ቢቀመጥ በረዶ አይሰራም። በዓለማችን ላይ ውዱ ፈሳሽ ነገር የጊንጥ መርዝ ነው። ዋጋውም 1 ጋሉን 39 ሚሊዮን የአሜሪካን ዶላር ነው። የፖም ፍሬ በውስጡ ሲያናይድ የተባለ ንጥረ ነገር አለው። እናም 200 የፖም ፍሬዎችን ከበላን ከደቂቃዎች በኋላ እንሞታለን። እጅግ አደገኛ የሆኑት የጊንጥ ዝርያዎች ያሉት በሰሜን አፍሪካዊቷ ቱኒዚያ ነው። የዓለም ጊነስ ቡክ ላይ በሪከርድነት ለመመዝገብ ብቻ ሲባል በ24 ሰዓት ውስጥ 23,069 ደቡብ አፍሪካውያን ጸጉራቸውን ተላጭተዋል። በአውሮፕላን ስትጓዙ ከኋላ ወንበር ላይ መቀመጥ አደጋ እንኳን ቢፈጠር 40% የመትረፍ ዕድል ይኖራቸዋል።